እነሆ መቆያ በመቆያችን እናቆያችሁ ሃጥያቱ የበዛ ንጉስ ባንደኛው መቶ ክፍለ ዘመን ታላቁን የሮማ መንግስት የገዛ ንጉስ ነው። ግና ገና በጉርምስናው ወደ ንግስና እንዲመጣ እናቱ የበዙ ሲራዎችን አቀነባብሯል። የቅርብ ዘመዳቸውን አጎታቸውን አግብተው መርዘውም ገድለዋል ይባላል። ናም ወደ መንበሩ የመጣው ልጃቸውን ከጀርባ ሆኖ መዘወር ሳይሆን በፊት ለፊት የመሩም ናቸው። ጎረምሳው ንጉስ ወደ ስልጣን በመጣባቸው የመጀመሪያው አመታት በተለይ የሰፊውን ህዝብ የሚባሉ ችግሮችን የሚያቃልሉ አዋጆች አውጥቶ ተወዳጅ መሆኑ አልቀረም። በስተኋላ ግን ከእናቱ ጋር የተፈጠረው አለመግባባት ጫፍ ደርሶም እናቱን ካስገደለ በኋላ ግን የቀደመው ስብዕና ሙሉ በሙሉ ተቀየረ ይባላል። በሚስት ላይ ሚስት የሚደርብ ከመሆን አልፎም ሚስቶቹን ያስቀጠፈ መሆኑም ይነገርለታል። መዲናይቱ ሮማንም ለስድስት ቀናት ያንቀለቀላትን እሳት ለኩሶም ሕዝቡ ሲያልቅሱ ግን ይዘፍን ነበርም ይባልለታል። ሰበቡን በክርስቲያኖች ላይ ማላኮም እንደ ጧፍ ማንደዱም እንዲሁም በወደመችው ሮማ ምድር ላይ አዲስ ከተማን ለመገንባት ሀገር ያከሰረም ቤተ መቅደስ የሰበረም መሆኑ ይነገርለታል። መከራ በዛብን ብለውም የግድያ ሴራ መሳፍንቱ ቢያቀናብሩም ሚስጥሩ በመሽለኩ የበዙትን ፈይቷል። ከልጅነቱ ጀምሮ ያስተማረውና ፈላስፋው አማካሪውም ከዚህ አልተረፈም። በየግዛቱም ማመጽ በስቶም ከውስጥም መሳፍንቱ ተነስተውበት የሀገር ከጂ በመባሉም ራሱን በራሱ አጠፋ። ለ13 ዓመታት ሮምን የመራበት ዘመን ግን የመከራ እንደነበረ ብዙ የታሪክ ጻፊዎች ይስማማሉ። ንጉሥ ኔሮ በዓመተ ምሕረት የመጀመሪያው ዘመን ነው በሮማ አቅራቢያ በምትገኘው አንቲየም ከተማ የተወለደው። ወላጆቹ ያወጡለት የልጅነት ስሙም ሉሲየስ ዶሚቲየስ አሄኖባርበስ ይባላል። የልጁን ያህል የወላጆቹ ታሪክም የሚገርም ተረክ የበዛበት ነው። የአባቱ አጭር ነውና እናስቀድም። አባቱ ግናዮስ ከሮም መሳፍንት ቤተሰቦች የዘር ግንድ ይመዘዛሉ። እንዲያውም ዶሚቲየስ በተወለደ ዘመን የሮም ምክር ቤት አባል ብቻ ሳይሆኑም ከፍ ያለ ሹመት ከነበራቸው አንዱ ነበሩ። የምክር ቤቱ ሰብሳቢ እስከ መሆን የደረሱ ናቸውና የቤተሰቡም ታሪክ የጻፈው ሴንቲዮስ እንዲያውም ነፍሰ ገዳይና አጭበርባሪ በማለት ይገልጻቸዋል። በፖለቲካው እንዲህ የሚገለጹት አባት ለቤትም የማይመቹ ተደርገውም በታሪክ ጻፊዎች ይነገርላቸዋል። እጅግ መጠጥ የሚያበዙም ጥንብዝ ብለው በመምጣትም የቤት መከራ ነበሩ ይባላቸዋል። ልጃቸው ዶሚቲየስ በተወለደ ጊዜም ደስተኛ አልነበሩም። ለዚህም የሚጠቀሰው ከአግሪፒና ማኅፀን በጎ ልጅ አይወጣም ሲሉ በአደባባይ መናገራቸው ነው። አንዳንድ ጸሐፍት እንዲያውም አባት ወደፊት በልጃቸው የሚሆነውን ክፉ መከራም ቀድሞ የታያቸው ነቢይ አድርጓቸዋል። እናም አባት በልጃቸው መወለድ ደስተኛ ካለመሆንም ያለፈም እርምጃ ወስደዋል ይባላል። በስካር መንፈስ ሰረገላ እየጋለቡም ልጃቸውን ዶሚቲየስን ገይተው ለመግደል መሞከራቸው እዚህ ይጠቀሳል። ግና አልተሳካላቸውምና ልጁ ሊተርፍ በቃ። በፖለቲካው መስክ እጅግ ሸርጣን ተንኮለኛነታቸው ተጋልጦም በንጉሥ ቲቤሪያስ መንበር ተከሰው መቅረባቸው አልቀረም። በአገር ክህደት በአመንዝራነትና መደለያ በመቀበል የሙስና ወንጀል ነበር የተከሰሱት። በክሱ የተነሳ ይጠብቃቸው ከነበረው የሞት ፍርድ ለጥቂት ተረፉም። ምክንያቱም ፍርዳቸውን ይሰጧቸው ዘንድ ይጠበቁ የነበሩት ንጉሥ ቲቤሪያስ ቀድሞ ማረፋቸው ነው። ይሁንና ከሞት የተረፉት አባት በቤትም እየሰከሩ እየበጠበጡም በደጅም ፖለቲካውን እያመሱ ይቀጥሉ ዘንድ ግን የተፈቀደላቸው አይመስልም። በደም ብዛት የተነሳ ድንገት ወድቀው አረፉም። የማይወዱት እንዲያውም ሊያስወግዱት ጥረው ያልቻሉት የሦስት ዓመት ገደማ ዕድሜ የነበረው ልጃቸውም ዶሚቲየስ በብቸኛነት የእናቱ ልጅ ሆነ። እናት አግሪፒና በዶሚቲየስ ስብዕና እጅግ የበዛ ተጽዕኖ ያላቸው ናቸው።
ከሶስት ዓመቱ ጀምሮም ለብቻ ስላሳደጉት አይደለም የዚህ ምክንያቱም በስተኋላ የስልጣን ዘመኖች ከኋላ ለመዘወር የበቁ ጭምር በመሆናቸው እንጂ አግሪፒና የዘር ሐረጋቸው ከሮም ንጉሣውያን ቤተሰብ ይመዘዛል። ታላቋን ሮማን መሠረተ የሚባለውም ቄሳር አውግስቶስ ቅድመ አያታቸው ናቸውና ባለቤታቸውም ለሞት በሚያደርስ ክስ ችሎት ያቆማቸው ንጉሥ ቲቤሪየስ በመሞቱም የመንግሥት በትር ለጥቂት ጊዜያትም ቢሆን ተነስቶም የፎይታ ዘመን ነበር ያሳለፉት። አባት ከጎራዴ ሞት ቢያመልጡም የሚወዱት መጠጥ የደም ግፊት መጣል ከስቶም የተፈጥሮ ሞት ወሰዳቸው። የመንግሥት የቅጣት በትር ግን በቀጣዩ ንጉሥ ዘመንም ለቤተሰቡ አልቀረም። በጨካኙ ንጉሥ ካሊጉላ ዘመን በትሩ ደግሞ ያረፈው በእናት አግሪፒና ላይ ሆነም። የሚገርመው ንጉሥ ካሊጉላም ታናሽ ወንድማቸው መሆኑ ነው። ንጉሡ ለመንበሩ ቀናተኛ ነውና እህቱን ወደ ግዞት ላካቸው። ለዚህ ምክንያቱ ደግሞ እህቱ አግሪፒና ለሥልጣኑ እንደማይመለሱ ንጉሥ ካሊጉላ ማውቁ ነው ይላሉ የታሪኩ ጻፊዎች። እናም ልጅ ዶሚቴስ ባክስቱ እጅ ያድግ ዘንድ ንጉሥ ካሊጉላ ወሰነም። ይሁንና በሮም ታሪክ እጅግ ጨካኝ ነገሥታት ከሚባሉት አንዱ የሆነው ካሊጉላም ብዙም ዓመታት በመንበሩ ሊቆይ አልተቻለውም። በራሱ የክብር ጠባቂዎች ተገደለም። ይህ ደግሞ ዶሚቴስና እናቱ አግሪፒና ተመልሰው ይገናኙ ዘንድ ዕድል ፈጠረም። እናት አግሪፒና የመጀመሪያ ባላቸው ከሞቱ በኋላ ሁለተኛ ባል አግብተው እንደነበረ ይነገራል። ወደ ስደት የላካቸው ንጉሥ ካሊጉላ ከሞተ በኋላና ወደ ሮም ሲመለሱ ግን ሁለተኛው ባላቸው ፖሲኒየስ አላስፈላጊ ሆኑባቸው ይላሉ። እናም መርዘው መግደላቸው ይነገራል። ለዚህም ልክ ወንድማቸው ካሊጉላ እንደሰጋው ሴትዮዋ በሮም መንበር ላይ ያላቸው የሥልጣን ጥማት እንደ ምክንያት ይጠቀሳል። እናት አግሪፒና የሮም የነገሥታት ዝርያ ቢኖራቸውም የገዥነት መንበር ግን የወንዶች ብቻ ነውና የፈለጉትን ንግሥና ሊያገኙ እንደማይችሉ አላጡትም። ግና የትኛውንም ዘዴ ተጠቅመው ለመንበር ለመብቃት የወሰኑ ናቸው ይባላል። የኔሮ እናት እጅግ ጠንካራ አእምሮ ያላት ሴት ናት። የሮማ ታሪክ ምንጮች እንዲሁም እንደ ወንድ ያለ ባህሪ ያላት ናት ይሏታል። ይህም ሲሉም ፖለቲካ ይገባታል፣ የፖለቲካ ስልጣን መያዝ ፍላጎት አላት ማለታቸው ነው። የእሷ ልጅ ስልጣን መያዝ እንዳለበት የወሰነች ናት። ለዚህም ስንት ሰዎችን ተረማምዳ እንደምታልፍ ዴንታ አልነበራትም። ለዚህም ሴት ናቸውና ልጃቸው ወደ መንበሩ እንደሚያደርስ አላጡትም። እናም ሁለተኛውን ባላቸውን በመርዝ ካስወገዱ በኋላ በዘመኑ ንጉሥ ክላውዲዮስ ላይ ማተኮራቸው ለዚህ ይጠቀሳል። ንጉሥ ክላውዲዮስ በሮም መንበር በነገሰበት ዘመን ሁለተኛ ሚስታቸው ሚሳሊና ነበሩ። ንግሥቲቱም ኦክታቪያ የምትባልና ብሪታኒከስ የሚባል ልጆችም ነበሯቸው። ይሁንና ንጉሥ ክላውዲዮስ ንግሥቲቱ አመንዝራለች ብለው በሞት ቀጧቸው። ለዚህም የአግሪፒና እጅ አለበት ይላሉ የታሪኩ ጸሐፊዎች። ምክንያቱም በእድሜ የገፉትን ንጉሥ በጓሮ በር በኩል እየገቡ የሚያስደስቱትን አግሪፒናን ንጉሡን ቢለማለት አልተቻላቸውም ይላሉ። እናም በመንበሩ ላይ ለመቀመጥ ቀድሞ ንጉሡ ነፃ ሰው መሆን ነበረበትና ንግሥቲቱ ትወገድ ዘንድ አግሪፒና ሴራ መሥራታቸው ይነገራል። ንግሥቲቱ በተገደሉ ዓመት ሳይሞላም አግሪፒና የንጉሥ ክላውዲየስ ሚስት ሆነው ወደ ቤተ መንግሥት መግባታቸው ለዚህ እንደ ማስረጃ ይጠቀሳል። ልጅ ዶሚቴስም እንዲሁም። የሚገርመው ንጉሥ ክላውዲየስ የአግሪፒና አጎት መሆናቸው ነው። በዕድሜ የገፉት ንጉሥ ክላውዲየስ ምንም እንኳን አጎትን ያህል የቅርብ ዝምድና ቢኖራቸውም የአግሪፒናን ብልጣብልጥ ተጽዕኖ መቋቋም አቅቷቸውም የቀደመች ሚስታቸውን በሞቀተው አገቧቸው። ወንድማቸው ንጉሥ ካሊጉላ የፈራው ደርሶም እጅግ በተወሳሰበ ሴራና በደም በታጠበ እጅ አግሪፒና ለሮም ቤተ መንግሥት መንበር በቁም። በእርግጥ የሮም መንበር የወንዶች ነውና አግሪፒና ዙፋኑን መዘወር የሚችሉት በልጃቸው በኩል መሆኑን አላጡትም። እናም ልጃቸው ዶሚቴስ ለመንበር ይበቃ ዘንድ መንገዱን መጥረግ ጀመሩም። በዘመኑ እጅግ ምርጥ ከሚባሉ የሮም ፈላስፎችና ሐሳባውያን አንዱን ሴኒካን አስተማሪው አድርገው ቀጠሩለት። በስተኋላ ደግሞ ንጉሥ ክላውዲየስ ዶሚቴስን በጉድፈቻነት ልጅነቱን እንዲያጸድቅ ማድረጋቸው ለሮም መንበር ይበልጥ መንገድ ጠራጊ ሆነም። ንጉሥ ክላውዲየስ ብሪታኒከስ የሚባል ወንድ ልጅ ቢኖራቸውም ዕድሜው ገና 14 ያልሞላው ነበረም።
እናም በዘመኑ ላቅማ አዳም እድሜ 14 ዓመት የደረሰው ዶሚቲየስን ልጄ ማለታቸው በንጉሱ ላይ ምንም ቢደርስ የመንበሩ ወራሽነት ማረጋገጫ ሆነም። Nero was insecure because he knew that Britannicus Nero ስጋት ይገባው ነበር ምክንያቱም ብሪታኒክስ የቀድሞ መንግስት ወነተኛ ልጅና ዙፋኑም ወራሽ መሆኑን ያውቃል እሱም ጉድፈቻ ልጅ እንደሆነም እንዲሁም አንዳንድ ሰዎች ደግሞ ይሄን በግዴታ እንደተደረገም ሲያወሩ ይሰማል። አግሪፒና በዚህ ብቻ ሳያበቁም የንጉሱ ልጅ የሳቸው የእንጀራ ልጅን ኦክታቪያን ልጃቸው እንዲያገባ በማድረግ ይበልጥ ወራሽነቱን አመቻቹ። በዚህ ዘመን ነው ታዲያም ኔሮ ክላውዲየስ ቄሳር ድሩሰስ ጀርማኒከስ የሚል የመንበሩ ወራሽነት ስም ይወጣለት። ናም ሁሉንም ያመቻቹት አግሪፒናም ንጉስ ክላውዲየስ በሚበሉት እንጉዳይ መርዝ አስጨምረው አስገደሉ ይባላል። ዶሚቲየስም በ17 ዓመቱ በእናቱ የደም ሴራ ንጉስ ኔሮ ተብሎ በሮማ መንበር ተቀመጠ። ኔሮ ንጉስ ተብሎ በመንበሩ ቢቀመጥም የእናቱ ጥላ ግን ባስተዳደሩ የበዛ ሆነ። እንዲያውም በሳንቲቡ ላይ እንኳን የእናቱና የሱ ምስል መሳለ መሳ የታተመ ለመሆን በቃ። The coin's unusual because it shows the bust of both Nero and his mother Agrippina. ሳንቲሞቹ ያልተለመዱ ናቸው ምክንያቱም በአንድ ገጽ ላይ ኔሮንና የእናቱን ምስል የሚያሳዩ ናቸውና ይህም አግሪፒና ያላትን ትልቅ ኃይል ያሳያል። በዚህም ኔሮ ደስተኛ አልሆነም። ይባስ ብሎ እናቱ አግሪፒና ለስልጣን መወጣጫነት ያጋባችሁም የእንጀራ ልጅ አተዳር ከኦክታቪያ ጋር ፍቅር አጣበት። እናም በቤተ መንግስቱ ሌሊትን ከማሳለፍ ይልቅ በሮም ጎዳናዎች ሆነም። ካብሮ አደጉና የክብር ዘቡና የጦር አዛዡ ካደረገው ብሩስ ጋር በመሆን ገራሚው ደግሞ በመሽት የሚዝናኑት ያገኙትን ሰው በመደብደብና በመግደል ሆነም። እናም የሮማ ሰዎች ግድያና ድብደባውን በመፍራት ወራሪ የገባበት ከተማ ያህል በሌሊትና በመሽት ጭርስ ከመአለት ድረሰች ከተማዋ የህዝቡን ሰላምና ደህንነት ያስጠብቅ ዘንድ በዙፋኑ የተቀመጠው ንጉስ ካብሮ አደጎቹ ጋር የሚፈጽመው ጥቃት ነውና ማንንም ትንፍሽል ዘንድ አልተቻለውም። ይባስ ብሎ የቀድሞ ባሪያ የነበረችውና ነጻነቷን ያገኘችውን ክላውዲያ አክቴን ውሽምነት ይዞ ማበዱ ሲወራ ከናቱ ጋር ተቃቃረ። እናቱ አግሪፒና ለኦክታቪያ ወግነው ኔሮን መሞገት ጀመሩ። ይግን ኔሮና አማካሪው ሴኔካን ሊቀበሉት አልፈቀዱም። እናም የሚያገሉበት መንገድን መፈለጋቸው አልቀረም። እንደተለመደው ከኔሮ ጋር በመሆን የውጭ አገር ልዑካንን ለመቀበል ወደ ንጉሱ ልፍኝ በገቡበት ጊዜ ፈላስፋው አስተማሪውና አማካሪው ሴኔካ ፕሮቶኮሉ አይፈቅድም በሚል ከለከላቸው። እናቱ ለኔሮ አቤት ቢሉም ይህን የሚያውቀውና የሚወስነው አማካሪው ሴኔካ ነው በሚል መገለላቸውን አጸደቀም። ይግል እናቱ አግሪፒና የብዙ ሰው ደም ከገበሩበት የስልጣን መንበር የሚያስወግድ ነበርና አልተቀበሉትም። እናም የበኩላቸውን ሴራ ጀመሩ። ራሳቸው የገደሉት ንጉስ ክላውዲየስ ልጅ ብሪታኒከስ ስልጣን ይገባዋል የሚል ዘመቻ ጀመሩ። የሴራው ውጤት ግን ንጉስ ኔሮን ወደ ገዳይነት ለወጠው። His mother had been the architect of his rise and she wanted him to remember it all the time. እናቱ ወደ ስልጣን የመምጣቱን ጥበብ ሁሉ ቀያሽ ናቸው። ይህንንም ሁሉ ጊዜ እንዲያስታውስ ትፈልጋለች። በመጀመሪያዎቹ አመታት ታላቅ መሪ ሆኖ ሊያሳይም ጥሯል። በስተኋላ ግን ታከተው። ከዚያም መገላገያው መንገድ እሷን ማስወገድ ሆነ። ብሪታኒከስ የመንበር ተቀናቃይ ለመሆን የሚያበቃውን በዘመኑ ላቅም አዳም የሚደረስበት እድሜ 14 ዓመቱን ሊያከብር ሲሰናዳ ኔሮ ባዘዘው መሰረት መጠጥ ውስጥ ተደርጎ በተሰጠው መርዝ ተገደለ። ቀጥተኛ የዙፋኑን ተቀናቃይ ቢያስወግድም ከሴራው ጀርባ እናቱ መኖራቸውን በመረዳቱ ይወገዱ ዘንድ ወሰኑ አልቀረም። ከሮማ ግዛት አንዷ ከነበረችው ግብጽ ነበር ግድያውን የሚፈጽሙለትን ሰዎች ያስመጣው። ለዚህ ምክንያቱ በሮማ መዲና ለሴራው የሚተባበረው እንደማይኖርና ሚስጥርም ይወጣል ብሎ መስጋቱ ነው። እናም ከግብጽ የመጡት ገዳዮች በሚስጥር ጀልባ ይሰሩ ዘንድ አዘዛቸው። በዛም ጀልባ በደሴት ላይ ወዳዘጋጀው ድግስ ጠራቸው። ድግሱ ሲያበቃም ተሰናብቶ በጀልባው ሸኛቸው። በታቀደው መሰረት መሃል ባህር ላይ ጀልባዋ ሰመጠች። የሚገርመው በጀልባዋ ላይ የነበሩት በሙሉ ሲያልቁም እናቱ አግሪፒና በዋና ተርፈው ከባህር ዳርቻ መድረሳቸው ነው።
ይህም ለንጉስ ኔሮ በተነገረው ጊዜ የድብቁን ሴራ ትቶ በጎራዴ ይገደሉ ዘንድ ትዕዛዝ ሰጠ። ገዳዮችም ደርሰው የመጀመሪያውን በትራ ሳረፉባቸው። እናቱም ልጅ ይገደል ዘንድ አዝም ነበር መልሳቸው። ገዳዮቹ በንጉሱ መታዘዛቸው በነገሯቸው ጊዜ ግን እንግዲያውስ ለምን ስራሴን በመምታት ልትገሉኝ ትፈልጋላችሁ? ይልቅስ ሲወጣበትን ማጸነን ወክታቹ ግደሉኛሏቸው። ገዳዮቹም እንዳዘዟቸው ገደሏቸው። ንጉስ ኔሮም የመገደላቸውን ወሬ በደረሰው ጊዜ እናት በሮማ የተከበረች የማትነካም የሕይወት ተምሳሌት ናት። እኔ ግን ይህን ጥሼ ገደልኳት የፈጸምኩት ኃጢአትም እስከ መጨረሻው ይከተለኛል ማለቱ ተጽፎ ይገኛል። ንጉስ ኔሮ የናቱን ማስገደል እንደተጠበቀው ከሮማ ምክር ቤት አባላት ከመሳፍንቱ እንዲሁም ከህዝቡ ተቃውሞ አላስነሳበትም። እንዲያውም እንደ ንጉስ እንዳትገዛም እንቅፋት ነበሩና እንኳን አስወገድካቸው ሲሉ ደገፉት። በርግጥ ከዚህ ውሳኔ ጀርባ ፈላስፋው አስተማሪውና አማካሪው ሴኔካ የማሳመን ደባ እንዳለ የበዙ ጻፊዎች ይስማማሉ። በዚህ የልብ ልብ የተሰማው ንጉስ ኔሮ ሚስቱን ኦክታቪያን አመንዝራለች ብሎ ግዞት ላካት። አሁንም ሚስቱ ለንጉሱ ልጅ መውለድ አልቻለችምና ደግ አረገ ተባለም። በግዞት ብቻ ያረካው ንጉስ ኔሮም በግዳጅ ማሰቃየት ምርመራ ሚስቱ ማመንዘሯን በማሳመን በችሎት ሞት ተፈርዶባት ተገደለች። በመቀጠል ለእናቱ አግሪፒና ይደግፋሉ ያላቸውን የምክር ቤት አባላትና መሳፍንት ከሹመት አባረረም። እንዲህ በስልጣን ላይ ተደላድሎ እንዳለም ፓፒዮ የምትባል ሴት አፈቀረም። ግና የሮማ ጦር ከፍተኛ ሹምና እንዲያውም ለዙፋን የወደፊት እጩነት የሚጠበቅ ነበር ባሏም። ይህ ግን ለኔሮ ግድ አልሰጠውም። ባልየውን ለግዳጅ ልኮም አስገድሎታል ይባላልና። እናም ፓፒዮን አገባት። የሚገርመው አርግዛለት ነበረም። ግና የወለዱት ልጅ ወራትም በሕይወት አልቆየም። ንጉሥ ኔሮ በትዳሩ ደስተኛ ሆኖም እንደ ዘለቀ ይነገራል። በዚህ ከእናቱ ተጽዕኖ ነፃ በወጣበት የመጀመሪያው የንግሥና ዘመኑ የበዙ በጎ ውሳኔዎችን ማሳለፉ ይወሳል። በቀደሙት ዘመናት ተጥሎ የነበረውን የበዛ ግብር ከሕዝቡ ላይ ማንሳቱም አንዱ ነው። በሕዝቡ ላይ በችሎት ተጥሎ የነበረን የበዛ የዋስትናና የቅጣት ገንዘብም ቀንሶ ወሰነም። ለጠበቆች ይከፈል የነበረውን ከፍተኛ ክፍያም ዝቅ ይበላለም። የባሮችን ነፃነት ባለቤቶች ሲፈቅዱ ብቻ ይሰጥ የሚለውንም ሕግ ሻረም። ውሳኔዎቹ በተለይ ዝቅተኛው መደብ ለሚባሉትም የሚበጅ ነበረና በሕዝቡ ዘንድ እጅግ ተወዳጅ አደረገው። የሮማ ምክር ቤትም በቀደሙ ነገሥታት ተነጥቆ የነበረውን የወሳኝነት ሚናም በመመለሱም ከአባላቱና መሳፍንቱም ድጋፍ አላጣም። ግና የሮማ ከተማ በሳት መጋየት ታሪኩን በሙሉ ቀየረው። ሮም ለስድስት ቀናትና ለሰባት ሌሊቶች በሳት ጋየች። ከነበሯት 14 የከተማዋ ክፍሎች 10ሩን እሳት በላቸው። በተለይ አራቱ ዶጋመድ ሆኑም። ስድስቱ ደግሞ ከእሳቱ ተረፈ የሚባለው ፍርስራሽ የሚባል አይነት እንጂ ቤቶች አልነበሩም። በመቶዎች የሚቆጠሩ ሞቱም። በሺዎች የሚቆጠሩ ደግሞ ቤት አልባ ሆኑም። በዚህ የሮም ከተማ በእሳት መጋየት የንጉሥ ኔሮን ስም በክፉ የሚያነሱ የታሪክ ጸሐፊዎች ይበዛሉ። ጥቂቶች ውንጀላው ሐሰት ነው የሚሉም ቢኖሩም፣ የበዙቱ ግን ንጉሥ ኔሮም ራሱ ነው እሳቱን የለኮሰ ይላሉ። እንዲያውም እሳቱም ተነስቶ ባሰማራቸው ሰዎች ይበልጥ ሮም እንድትጋይ እሳቱን አስፋፍቷል ይባላል። ኃጢአቱን ሲያበዙም ከተማዋ በእሳት እየጋየች ሕዝቡን በእሳት እያለቀ ንጉሥ ኔሮ ግን ይዘፍን ነበር ይሉታል። ከሁሉ በላይ ግን ንጉሥ ኔሮም ሮምን ሆን ብሎ አጋይቷል በሚል የሚያቀርቡት ከቃጠለው በኋላም በወሰደው እርምጃ ነው። ቀዳሚው ለቃጠለው ክርስቲያኖችን ተጠያቂ አድርጎም የፈጸመው ጭፍጨፋ ነው። በክርስቲያኖቹ ላይ በምርመራ ሰበብ ያደረሰው ሥቃይ አይነገርም። ጥፋተኛ የተባሉትን ደግሞ የገደለበት ከሁሉ ይከፋል። ለአውሬና ለውሻ እየተሰጡም በሕይወት ተበልተው ተገድለዋል። በመስቀል ላይ ተቸንክረውም ሕይወታቸው በቶሎ እንዳያልፍ ተሰቃይተውም የሞት ጽዋን ተግተዋል። በወታደሮቹ ጎራዴም በየቤታቸው በየመንደራቸው የተቀሉትም ይበዛሉ። ከሁሉ በላይ ግን በቤተ መንግሥቱም ምሽት ምሽት በሚያዘጋጀው ድግስ እንደ ጧፍ ነደው ብርሃን እንዲሰጡ ተደርገዋል የሚለው ተረክ የንጉሡን ጭካኔ
ጥግ የሚያሳይ ነው። የታሪኩ ጻፊዎች የተገደሉትን ክርስቲያኖች ቁጥር እርግጡን ባይናገሩም በሺዎች የሚቆጠሩ ናቸው ይላሉ። ከነዚህ መካከለም የኢየሱስ ክርስቶስ ደቀ መዝሙር የነበሩት ቅዱስ ጴጥሮስና ጳውሎስን ይጠቅሳሉ። ይህም ሆን ብሎ የራሱን የከተማዋ ማጋይት ኃጢአት በሌሎች በማላከክ የፈጸመው ጭፍጨፋ ነው ባይ ናቸው። ሌላው ግን ወዲያውኑ የጀመረው የቤተ መንግሥት ግንባታ ነው፣ ኔሮ ሆን ብሎ ለኩሷል በሚል እንደ እርግጠኛ ማስረጃ የሚጠቀሰው ወርቃማው ቤተ መንግሥት ሲል የጠራውን ግንባታ ወዲያውኑ ማስጀመሩ ታላቅ አጸድ፣ ሙዋኛ፣ የአውሬዎች መኖሪያ ዙም የያዘ እንዲሁም ትልቅ ሕንፃ ያካተተ ቤተ መንግሥት ለመገንባት ሰፊ ሁዳድ በዘመኑ በሩም ማግኘት አይታሰብምና ሮምን በሳት ያጸዳት ሆን ብሎ ነው የሚል አመክኖ ያቀርቡበታል። የራሱን ምስል የያዘም 37 ሜትር ዝመት ያለውን ሐውልትም ይታነጻለም። ከመላው የሮማ ግዛት የግንባታ ቁሳቁሶች፣ ገንቢዎችና ሀብት ወደ ሮማ አስጋዘም። ግና ግንባታው ገና መሃል ሳይደርስ የገንዘብ እጥረት አጋጠመም። ኔሮ ግን ሕዝቡ ላይ ግብር መጨመርን መፍትሄ ብሎ ወሰነም። As a ruler, the most serious things he does is to በመሪነቱ ማድረግ ከመገባው ይልቅ የሀገሪቱን ሀብት ሁሉ ለራሱ ጥቅምና ፍላጎት አውሎታል። ይህንንም በማድረጉ የሀገሪቱና የህዝቡን ደህንነት ካደጋ ላይ ጥሏል። ያልበቃ ሲል በገዳማትና ቤተክርስቲያናት የሚገኙ ወርቆች ይዘረፉ ዘንድ አዘዘም። የተባለው ታላቁ የወርቅ ቤተ መንግስት ግን ሊያልቅ አልተቻለም። የሮም ጣኔ ሀብትም ወደቀም። እናም ሮምንና ድን የሚሉ ሊያስገድሉት ማሰራቸው አልቀረም። የፒሶ ሴራ ይባላል። ፒሶ በሮማ ምክር ቤት የተከበሩ ሰብሳቢ ነበሩ። እናም መሳፍንትና የምክር ቤት አባላቱን አስተባብረው ንጉሥ ኔሮን ለማስገደል አሴሩ። በመርዝ ወይስ በካራ ንግደለው እያሉ ሲመክሩ ግን አንድ ባሪያ ሰማቸው። እሱም ሄዶ ለንጉሥ ኔሮ ሚስጥሩን ነገረው። የባሪያውም ጌታ ተይዞ በተመረመረ ጊዜም የሴረኞቹን ማንነት አጋለጠ። ንጉሥ ኔሮ የበዙ የምክር ቤት አባላትና መሳፍንት ሊገድሉት ማሴራቸውን ባወቀ ጊዜ እጅግ ተበሳጨም። በተለይም ፈላስፋው መምህሩና አማካሪው ሴኒካም እንዳለበት ባወቀ ጊዜ እንደ እብድ አደረገው። ሁሉም እንዲገደሉ አዘዘም። አለቁም። ሴኔካም ካራ ቀርቦለት ራሱን በራሱ ገደለም። ንጉሥ ኔሮም የተረፉትን መሳፍንትና የምክር ቤት አባላትን ጠርቶ ተውኔት አሳያቸው። እናቴ፣ አባቴ፣ እየወደድኳችሁ ለምን ገደልኳችሁ? ምክንያቱም እንደ ፈጣሪ የምመራችሁ ንጉሥ በመሆኔ ነው ሲልም ግድያውን በተውኔቱ አበሰረም። ከተውኔቱ ሲመለስ ሚስቱን ፓፒየን እንዴት ነበር አላት። ድንቅ አርገህ ነው የተወንከው። ሌላው ቀርቶ በተውኔቱ መሃል በትሩ ሲወድቅብህ እንኳን አላስታወቀብህም አለችው። ፍጹም ምርጥ ነበር ተውኔቱም። እንዴት ተሳስታል ትይኛለሽ ብሎም ሆዷን ሲመታት እርጉዝ ነበረችና ሞተችበት። ይህም በእጅጉ ይበልጥ ሐዘን ጣለበት። ትቀበር ዘንድ እንኳን ባለመፍቀዱም አስክሬኗ እንዳይሸት ለአስር ዓመታት የሚሆን የግብፅ ጣን አጭሶላታል ይባላል። መቼም በብረት በትር የሚገዛም ሲደክም የሚነሳበት ይበዛልና በእንግሊዝ፣ በጀርመን፣ በስፔን፣ በኢራን፣ በአይሁድ ምድርም አመጾች በረከቱም። ንጉሥ ኔሮም ጦር እያዘመተም አመጾቹን ጸጥ ሊያሰኝ መሞከረው አልቀረም። በዚህ ረገድ ጦሩም የኢየሩሳሌምን ቅጥር ጥሶ ገብቶም ሁለተኛውን ቤተ መቅደስ ማውደሙ ይጠቀሳል። እንዲህ አመፅ በዝቶም ንጉሥ ኔሮ ወደ ግሪክ አቅንቶም መዝናናቱ ነው የሚገርመው። ኦሎምፒክን ተወዳድሮም ከሰረገላ ላይ ቢወድቅም አሸንፏል ተብሎም የወይራ ዝንጣፊ አክሊል ተደፋለት። እየዘፈነ እየተወነም በመጠጥ አቅሉን እየሳተም በግሪክ ተደሰተም። በአንዱ ምሽት የሆነው ግን ይገርማል። አንድ ግሪካዊ ወጣት አይቶም ልክ የሞተችውን ሚስቴን ፓፔን ይመስላል፣ እናም ሴት አድርጉት ብሎ አዘዘም። ወታደሮቹም ወጣቱን ሰለቡት፣ እሱም በግብረ ሰዶምነት አገባው። በሮም ግን እሱን የማስወገድ ሴራው ከመጨረሻ ደርሶ ነበረም። ይህን በሰማ ጊዜ ወደ ሮም ተመለሰም። በቤተ መንግሥቱ አርፎ ሌሊቱን ቢነቃም ጠባቂዎቹም ባለሟሎቹም በቤተ መንግሥቱ አልነበሩም። በግብረ ሰዶምነት ካገባው ወጣትና ሦስት ታማኝ ባሪያዎቹ ጋራም ሸሸም። የተጠለለውም ከባሪያነት ነፃ በወጣው ወዳጁ ሁድ አልነበረም። የሮም ምክር ቤትም አገር ከሃዲ ብሎ እንደወሰነበት በተሸሸገበት እንዳለ ሰማ። ይህ ማለት ደግሞ ማንኛውም የሮማ ዜጋ ይገድለው ዘንድ የሚፈቅድ ነው። እናም ሳይቀደም ሊቀድም ወሰነም። ባጠገቡ የነበረው በግብረ ሰዶምነት ያገባው ወጣት ብቻ ነበረም። ፓፒ አትዘን፣ እኔ የሚቆጨኝ ዓለም አንድ ተዋናይ ማጣቷ ብቻ ነው ብሎም ራሱን አጠፋ።
ይህም በሮማ ነገስታት የመጀመሪያው ራሱን ያጠፋ ንጉስ ተብሎም በታሪክ ስሙ ይሰፍር ዘንድ ምክንያት ሆኗል። ራሊሩ ድሪደስታ ቺታ መምብሪያ ኮደ ፈሊቺታ አብራችሁን ስለቆያችሁ እናመሰግናለን።